ሰላም ጤና ይስጥልን ውድ የአዲስ ዘመን ቤተሰቦች እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እኔም ውዷ ባለቤቴም እግዚአብሔር ይመስገን በጣም ደህና ነን። ዛሬ እንግዲህ ለየት ባለ ፕሮግራም ወደ እናንተ መጥቻለሁ። አጋጣሚ የሆነ ፕሮግራም እያየሁ ነው። አንድ እህቴ አንድ እርጉዝ እህቴ በጣም ባለቤቷን የሆነ ነገር አማረኝ ይሄም አማረኝ ይሄም አማረኝ እያለች ስታሰቃየው ይቼ ምንድነው እርጉዞች ብቻ ነው እንደ የሚያምራቸው? እኛም ደግሞ ወንዶች እኮ ያምረናል። ደግሞ ሲያምረን ደግሞ ሴቶቻችንም ደግሞ ማንገላታት አለብን። እስቲ ቆይ እኔ በጣም ምግብ ላይ ያለኝ አቋም ከፍተኛ ነው። እስቲ ለዛሬ ቃልዬ ምን ያህል መስዋዕትነት ትከፍልልኛለች? ይህንን አማረኝ ይህንን አማረኝ ይህን ስሪ እያልኩ ባንገላታት ብዬ አስቤ ይሁን እቅድ አቅጃለሁ። እቅዴም ባጭሩ ነግራችኋለሁ። በይበልጥ ግን ከቪዲዮ እያያችሁ እንግዲህ የመጨረሻ ምላሿን አብረን የምናይ ይሆናል። እንግዲህ የቃልዬ ሽሮ በጣም ነው የምወደው። ቆንጆ ጥፍት አድርጋ ነው የምትሰራው። ቃልዬ ደውልና ያሁን አጋጣሚ ቢሮ ነኝ ያለሁት፣ ደውልና ውዷ ሽሮ አምሮኝ ነበረ እና ሽሮ ሰርተሽልኝ ስቱዲዮ ብትመጪ፣ አጋጣሚ ስራ ስለበዛብኝ ቤት መምጣት አልችልም እላታለሁ። ከዛ በኋላ ሽሮዋን ሰርታ ከተጨረሰች በኋላ ደግሞ መለሼ ደውዬ ማርዬ ሽሮ ነው እንዲ ያልኩሽ? እኔ እኮ ምስር ለማለት ፈልጌ ይሄ ነው እልና እንደ አዲስ መልሼ ሽሮንም አሰርቼ ድጋሚ ደግሞ ምስር ማሰራታለሁ። ከዛ በኋላ ምሳ ሰዓት ላይ ምስሩን ጠቅለል አድርጋ ይዛ ስትመጣ ምን አረጋለው እናትዬ፣ ወይኔ ጨጓሬን እኮ አመመኝ እኮ ምን እንደሆነ አላውቅም፣ ረሃቡ መሰለኝ። ምስር ነው እንዲዜሽ መጣሽው? ሽሮ ቢሆን አሪፍ ነበረ ምናምን ምናምን ነገር እላት እና ከዛ በኋላ ድጋሚ ቤት ተመልሳ ሽሮ እንድታመጣልኝ እንግዲህ አዛታለሁ ማለት ነው። ከቤታችን ስቱዲዮ ድረስ ለታክሲ አያመችም። በዛ ላይ ምሳ ሰዓት ነው፣ ፀሐይ ነው። እንግዲህ በእግሯ ነው የምትመጣው። የሁላ መስዋዕትነት ከፍላ እንግዲህ ሽሮ ተመልሳ ይዛ ትመጣልኛለች ወይስ አትመጣም የሚለውን እንግዲህ አብረን የምናይ ይሆናል። በዚህ አጋጣሚ እንግዲህ የወለዳችሁ ብዙ እናቶች ትኖራላችሁ እና እስቲ በእርጉዝ በነበራችሁበት ወቅት ምን ያምሯችሁ ያውቃል? ባሎቻችሁን ይሄን አማረኝ ይሄን አማረኝ እያላችሁ ብዙ የሚያስቅ ገጠመኝ ይኖራችኋል ብለን ተስፋ እናደርጋለን። ኮሜንት ላይ ያስቀምጡልን። በጣም የወደድነውን በጣም ያሳቀንን እኛ ደግሞ በቀጣዩ ፕሮግራም ወደ እናንተ ይዘንላችሁ ምንመጣ ይሆናል። እንግዲህ ለሀዲስ ዜማ ቲዩብ ቤተሰብ የሆናችሁ ቤተሰብ ሁኑ። ፍቅርን፣ መተሳሰብን፣ አንድነትን፣ ኢትዮጵያዊነትን አብረን እንማማር ማለት እወዳለሁ። እስቲ እንግዲህ ስመለስ ለቃልዬ ስልክ ምደውላት ይሆናል። አብራችሁን ቆዩ። ኢትዮጵያ ለዘላለም ትኖር። እሺ ተመልካቾች ተመልሰናል። እንግዲህ አሁን ወደ ውዷ ምደውላት ይሆናል። አቤት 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 ቲንክ ይሰማል። ቆንጆ እንዴት ነሽ? እግዚአብሔር ይመስገን ደህና ነሽ? አይ የለም፣ ኤዲቲንግ እየሰራው ነው። እግዚአብሔር ይመስገን አሪፍ እየሰራው ነው። ምግብ ሰራሽ እንዴ? ምሳ ወንዳታ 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 እኔ የምፈልገው ይሰራልኝ አለ። አምሮኛል ሽሮ። ሽሮ ቢሆን ቅር ይልሻል? አይ ሽሮ ማሪ ደግሞ በጣም እየወፈርኩ ነው። ድጋሚ ዘለጦን አንቺ ጉደኛ በቃ በጊዜ ነሽ። እሺ እኔ ቆንጆ። እሺ እማዬ በቃ ቻው። ባይ እኔ ምስኪን ሚስት ምስኪን ሚስት እኮ ነው የሰጠኝ ፈጣሪ። እንደው ለሁላችሁም ላላገባችሁት ምስኪን ሚስት ይስጣችሁ። አሜን አትሉም? የልጅ ምርቃት ነው ብላችሁ ነው አይደለ? እንግዲህ ከዚህ በኋላ ስራ የለ ስራና ከአንድ ከሁለት ሰዓት በኋላ እርግጠኛ ትጨርሳለች ብዬ አስባለሁ። ይህን ያለም ላይፈጅባትም ይችላል፣ ግን እርግጠኛ እንደሆን ሰዓቱ ሂደት ካለች በኋላ እንግዲህ ደግሞ ደውለን ምን ያው እንደተለመደው ሽሮ ነው እንዲ ያልኩሽ፣ ተሳስቼ ነው ምስል ለማለት ፈልጌ ነው። አይ ከሰራሹማ በቃ ችግር የለውም ይሁን ብያት ድጋሚ ምስል አሰራታለሁ ማለት ነው። አብራችሁን ቆዩ። እሺ ተመልካቾቻችን፣ እንግዲህ ውዷ ባለቤቴ እስካሁን ሽሮን ሰርታ ትጨርሳለች ብዬ ተስፋ አደርጋለሁ።
አሽጋሪ ነው እንግዲህ ምን አይነት ባል እንዳጋጠማት እንግዲህ ስታዩ ተንኮሉ ብላ ተንኮለኛነት እንደምታውጅ እርግጠኛ ነኝ። ያው ዛሬ እንግዲህ ቀለል ያለ ፕራንክ ነው ምንሰራት። አጋጣሚ ህንፃው ላይ እየተሰራ ነው እና በቃ እንጓጓል እንዲህ ሲንጓጓብን ነው የሚውለው። ህንፃው አላለቀ። ፍቅር ወይ አባቴ እንዴት ነሽ? ጨረሽ እንዴ ሰርተሽ? አዎ ጨርሻለሁ። አመጣልኩ። ጨረሽ? አዎ። ምን ነበር ያልኩሽ? እንትን ምስር ነው አይደል ያልኩሽ? አዎ ሽሮ ነው አባቴ። ሽሮ ነው ያልኩሽ? አዎ። ወይኔ እኔ ቆንጆ፣ እኔ እኮ ምስር ነበር ያልኩሽ መሰለኝ። አሁን እኮ እየሰራሁ በቃ ግራ ገባኝ። አላ ምስር ነው ያልኳት ሽሮ ነው ያልኳት? ምስር ነው ያልኳት ሽሮ ነው ያልኳት እያልኩ በቃ አይ በቃ ተይው በቃ። እሺ እኔማ ምስር ነበር ያማረኝ። ድጋሚ መልፋት እንደሆነ ደግሞ ሽሮ ስትለኝ ሰጠሽ ቦትን ሰራውል ትንሽ አሁን ቶሎ እንድትበላ ብዬ። ሽሮማ አሁን በተክመች በቅርቡ በልተን የለም አየ ትናኔት ገርቦ ያደል እንዴት ጋለ ስላለ ስለ አይ ሽሮ ያልከው ራሱ አደለም እንጃ አላውቅም። ብቻ ተይው በቃ ማሪ፣ ችግር የለውም ነገ ወይ እንሰራለን። አትጨናነቂ፣ ችግር የለውም እሰራላለሁ። እሺ እኔ እንጃ ግን ማሪ እንዳላስቸግርሽ ውዴ። የሚደግ አልደገመሽም ዛሬ ብዬ ጨርሼ ቁጭ ብዬ ነበረ። ችግር የለውም እሰራላለሁ። ውይ ውዴ ነገርሽ የለ። ጠዋት ላይ ስወጣ በጣም ብዙ ስራ ነው ያለብኝ እና እንዳሰብኩት አልሄደልኝም። አንቺ መምጣት አትችይም? እመጣለሁ፣ ችግር የለውም። በቃ ከመጣሽ እሺ፣ በቃ ችግር የለውም። እንግዲህ ምስሩን ያለው ትንሽ እንግዲህ እስከምንሰራ ድረስ ጠብቀኝ። ከራዘር ቻለው ችግር የለውም፣ እሱን አታስቢ። ግን በቃ አፍጥኝ፣ እሺ አፍጥኝ። እሺ እሺ፣ ትንሽ ሰራለሁ፣ ችግር የለውም። እሺ ንድ እሺ ቀዋ በቢጉ እስቲ አንድ ግጥም ግጥም ይልኝ እንደው በሞቴ ግጥም ግጥም። እሺ ባይ ቻው። የስ እንደምንም በዛም በዚህም ብዬ ያው ተሳክቶልኛል። እስቲ ምን ትል ትሆን ይሆን የሚለውን እናያለን። ካሜራውን እንግዲህ ጥሩ ቦታ አስቀምጠዋለሁ። አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ ጥሩ ቦታ ያስቀመጥኩት ይመስለኛል። አሁን ደውዬላት ነበር፣ እየመጣሁ ነው ደርሻለሁ ብላኛለች። ሁሉም እዚህ ቅርብ አካባቢ ናት። በቃ እንጠብቃት። እንዴት ነሽ? በጣም ደህና ነኝ። እባክሽ ያው ጠዋት የጀመርኩት ስራ እኮ አላለቀ። ብገፋው ረሃቡን መሰለኝ በጣም ነበር። እና በቃ አንቺ ነው ሁለት ያስለፍችሽ ደግሞኝ እኮ ነው። ምስሩ ነው እንዲ ያመጣሹ? ምስር አልከኝ። በጣም እያቃጠለኝ ነው ጨጓራ። ይበልጥ ደግሞ ምስሩ እንዳያሳማ ይፈራ። እሱማ ምስር እና ለጨጓራ ጠራደን እንደ ደውላ ነግረኝም ነበር ሳልመጣ፣ ወይስ ሽሮን ይዤ ልመጣ ነበር እኮ እኔ አሁን እኮ ነው ያሰብኩት እኮ እረስቸዋለሁ። እሺ ወይ መኪናውን ይዘንድ እና እናምጣ። ፋዘር ወስዶታል እኮ አጋጣሚ መኪናውን። ይ ዝናብ እየተፈራረቀብኝ ነው እየሄድኩ የመጣሁት። ተይው እኮ አሁን ስልሽ እኔ እኮ እሺ ልብላውና በቃ እንደሆነ ይሆናል። ማሪ ሀሳብ ነው ከሆነማ ምን ትበላዋለህ?
ማሪቱ ያው አንቺ ዘርስ ከምትጂ ነው ይበለሽልኝ። ምስሩን ተውና ትንሽ ትንሽ ተቆርጦ ነው ብላ። እስከዛ ነው እንጂ። አልደከመሽም ግን? እስኪ ታክሲ ካገኘ ሞክረው። ካሉን ታክሲ አልኩት። እስከዛ ረሃብ ትንሽ ይጠፋል ብለን ነው ተቀልቀው ብላ። ፈርሶት እኮ ደረሱ። አላለቀም እስካሁን ፎቁ። ምን አውቃለሁ ማለትሽ። ትንሽ ትንሽ ማርያምን ይጠፍጣል። አሪፍ ነው የሰራሁት። ጠቅልጎመን ጠቅልጎመን ብላ ምስሩን እኔ ስመለስ እበላለሁ። አብረን እንበላለን ብዬ እኔም አልበላው ስራ ልጅ ልበቃል። ጫው በቃ ነይ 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 ቆንጆ ነይ በቃ ተይው። ምን እንዴ ተሻለ? እስቲ የሆነ ነገር ፈልጊ። እየቀለድክ ነው? አፍቅ የለመድኩባት ቦታ የለም። ማሪ ፈልጊ። የሆነ ይህን ብላ ቁጭ ወይ። ዘጋ። እኔ መጫወቻት ነኝ። ቁጭ ወይ። ቆይ ላምጣው። ሽሮና መስሪያ ሰራ ሄደ ለዩቲዩብ ነው ይችን ያዥ መጣው። አሁን ንገረኝ፣ የምር ሽሮና ምስር ያሰራኸኝ ለዩቲዩብ ነው? አሁን ማውራት ይቻላል? አላወራ። ሽሮ ሰርቼ ከዛ ምስር ሰርቼ ጥቅል ጎመን ጨምሬ የኔ ቆንጆ ምን ያህል ለምታስቢልኝ በጣም አውቃለሁ። ይነት እና እንዲህ እንደማትይኝ አውቃለሁ እኮ እንዲህ እንደማትይኝ አውቃለሁ። ግን እስቲ ምን ያህል መስዋዕትነት ትከፍላለች የሚለውን ነገር ለማየት ስለፈለኩ እንግዲህ አማረኝ አማረኝ እያልኩ አሰቃይቻለሁ። ጊዜ ይደርሳል። እኔም ደግሞ ወደፊት ሳረግስ ማለት ነው ያምረኛል። ምን እንደሚያምረኝ አሳይሃለሁ። ምን ያምርሻል? ሰው ተው፣ ከአሁን ጀምሬ ነው ፕላን ማድረግ። ከአሁን ጀምሬ ይጽፋለሁ። ቁጥር እንግዲህ ሁለት ምግብ አሰር ታስመጥተኝ ልታስመልሰኝ ነበረ። ጻፉልኝ እሺ፣ እንዳትረሱት አስታውሰኝ። አሁን ይቺ ምስር አትበላም። ጥቅል ጎመን አንተ በላለህ፣ እኔ ምስር እንበላለን። ከዛስ? ከዛማ በቃ ከቤት ስትሄድ ሽሮ ትበላለህ። ግን እንዴት ነው ማማር የሚባለው ነገር እንግዲህ በወንዶችም እንደዚህ የሆነ የሚከሰት ይኖር? አይ አይኖር፣ አያስፈልግም። እናንተ አታረግሱ። ምን ያደርግልሃል? በምን ያምራል? ምን አውቃለሁ። ግን እውነት ነው ብለሽ ታስቢያለሽ? እርግዝና ላይ ማማር አለ ብለሽ ታስቢያለሽ? እኔ ግን ዝም ብዬ ተመልካቾች ጎግል ላይ ሳችን ለማድረግ ሞክሬ ነበረ። እርግዝና የሚያመጣው ነገር አይደለም፣ እንዲሁ በባህል የመጣ ነገር ነው የሚባለው። ታምኝበታለሽ? አላምንበትም። ያምራል። ስለዚህ እኔ ለማሰቃየት ዝግጁ ነሽ ማለት ነው? በጣም 100% ይሁን ለዛሬ ችግር የለውም። ምንም ሁለት ምግብ መስራት ለእኔ ጥቅም ኖራ ትበለዋለህ ገብተህ፣ እሱ ችግር የለውም። እሺ፣ አንተ ግን የማሰራውን ነገር ስለሆነ የማዘጋጅልህ ይቺ ይገዛለሁ። የት ታገኘዋለህ? አይ የምር ግን እንኳን አማረ፣ ችግር የለው። ምርጥ ወጥ ነው። አብረን እንበላለን፣ አብረን ከእናንተ ጋር እንበላለን። ያማረህን ስላገኘህ ደስ ብለዋል። ግን ሳያምር ነው አይደል? አማረኝ አልከኝ። ሌላ ምንም አይደለም። እሺ፣ ስለዚህ አሁን እንምሳችንን እንብላ። ደግሞ ምን እንደሚያክል ይዛል የሚመጣሽ? ብዙ። እኔ ምሳ አልበላሁም እና እኔ ራሴ እርቦኛል። የምር አብረን እንበላለን ብዬ ነው ያመጣሁት። እሺ ድጋሚ እንዳይረበው ነው። እንዳደፈው አንተ ይደፋ፣ እንዳደፈው ከፊት አሁን ላይ ይሰፋል። ይዛልኝ እና እንደ እርቦኛለሁ። ይርባሃልና ቆየው እኮ አባቴ። እጃችን እንታገብና እችን ጠቀት እናደርጋለን። ግን ተመልካቾቻችን እንሰናበታቸው።
እሺ ወደ ተመልካቾቻችን አብራችሁ ስለነበራችሁ እናመሰግናለን። አብራችሁት ስለነበራችሁ እሺ ከኔ ከሱ ጋር አብራችሁት ስለነበራችሁ እናመሰግናለን። እሺ ወደፊት ደግሞ በጥሩ ነገር እኔ መለሳለሁ ብዬ ተስፋ አደርጋለሁ። በጣም ፈታ በሚያረጋችሁ ነገር ጠብቁኝ። አብራችሁ ስለነበራችሁ አመሰግናለሁ። ቻ ነው ቁርሳቸው? አጉርሳቸው አሉ። ይስ ነው ቁርሳቸው። ሻብ ሻላምብሮ